ላደረግነው ተጋድሎ እውቅና በመስጠት ምስጋና ማግኘታችን ለበለጠ ድልና ተጋድሎ አነሳስቶናል ሲሉ የወልቃይት ጠገዴ ሴቲት ሁመራ ሰላም አስከባሪዎች ተናገሩ። ከሰኔ ወር ጀምሮ በግንባር ላይ በመሆን አካባቢያቸውን ላለማስደፈር ላሉ የጸጥታ ኃይሎች እውቅናና ምስጋና ተሰጥቷቸዋል። አለምናዛ ነው። በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን በተለያዩ ግንባሮች ከሰኔ ወር ጀምሮ ከስድስት ወራት በላይ አካባቢያቸውን ሳያስደፍሩ የቆዩ የሚኒሻና የፋኖ አባላት እውቅና በመስጠት ተመስግነዋል። አስተያየታቸውን የሰጡ የጸጥታ ኃይሉ አባላትና አመራሮች እንደሚሉት 11 ጊዜ በላይ ሙከራ ያደረገው የትግራይ ወራሪ ቡድን ሙከራዎቹ ሁሉ በሽንፈት ተጠናቀዋል። አካባቢው እጅግ ሰላም የሰፈነበት እንዲሆንም አድርገዋል። ለዚህ ውጤት መምጣት የህዝቡ የደጀነት ተግባር፣ የጸጥታ መዋቅሩ ቅንጅታዊ ስራ፣ የመሪዎች አቀናጅቶ የመምራት ችሎታ ከፍተኛ አስተዋጽኦ አላቸው። እነዚህ ጀግና የጸጥታ መዋቅሩ አባላት ስላገኙት ውጤት እውቅና በመስጠት መመስገናቸው ለከፍተኛ ድልና ለዘላቂ ውጤት የምናደርገውን ተጋድሎ አጠናክረን ለማስቀጠል ኃይል ሆኖናል ብለዋል። ጥሩ ነው፣ በጣም ደስ የሚል ነው። ዛሬ ቀን ደስታ ልገልጸው ከምገልጸው በላይ ነው። በጣም ነው ደስ የሚል። አንድ ሰው ላገሩ ሰርቶ ተግቶ እንደሰራ ትጋቱም ታውቆለት ሽልማት ማግኘቴ በአጠቃላይ ለሻለቃዋ ብሎም ለሀገራችን ደስታም ስለሆነ እኔ በጣም በደስታ ነው የተቀበልኩት። ደስ ብሎኛል። የዛሬው ቀን በጣም ደስ የሚል ቀን ነው። የነበረውን ወራቶች ወይን ወሮችን የነበረው ውጤት ያየንበት ነው። ስለዚህ በነበረውን እንቅስቃሴ ወታደራዊ እንቅስቃሴ ውጤታችን ያየንበት ነው። ህዝባችንም አቀባበሉ ሲያደርግ አስተዳደሩ ያለ አጠቃላይ ደስ የሚል አቀባበል ነው። ለዚህ በመውቃቴም በጣም ደስተኛ ነኝ። ስለዚህ ለአሃድን መርተህ ወደዚህ ደረጃ በድል ተመልሰህ ይሄን ማየቴ በጣም እድለኛ ነኝ ማስቀምጥ። ይሄ እውቅናው አሁን ቢሆንም እስካሁን ድረስ በወልቃይት ጸገዴ አጠቃላይ ባለነው ግንባር ማህበረሰቡ ከጎናችን ነው የነበረው። አሁን ደግሞ እንደዚህ ቀርቦ ላደረግነው ነገር ቴንኪው በማለቱ በጣም ትልቅ ብርታት ተሰምቶናል። አሁን ካሳየነው ጉብዝና በላይ መስራት ይጠበቅብናል። ወረራ ካደረገ ጀምሮ እስካሁን ድረስ እንደምታዩት እኛ ከቤተሰቦቻችን ተነጥለን ከልጆቻችን ተነጥለን ያለ ነው። ትልቁ ነገር የእኛ ምንድን ነው፣ እዚህ ያለው የሰራዊት አባል የቤተሰብ ደስታ ብንነጠልም እኛ እዚህ በመሆናችን ወልቃይት ጸገዴ ሳትደፈር ቆይታለች። አሁንም በተጠንቀቅ ከፊቱ የበለጠ ጠላት እንደ ወልቃይት ጸገዴ እንደሚመኛት ስለምናቅ አሁንም 24 ሰዓት በተጠንቀቅና ከመጣም አስፈላጊውን ቅጣት ለመስጠትና በሙሉ ዝግጅት ላይ እንገኛለን። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምሎ በበኩላቸው ስለተገኘው ድል የጸጥታ አባላቱን እንኳን ደስ አላችሁ ብለዋል። የተከበራችሁ የዞኑ አርበኛ የሚኒሻ አባላት፣ ሰላም አስከባሪዎች፣ የወረዳ አመራሮች እና የብርጌድ ሻለቃ አመራሮች እና የዞናችን ህዝብ፣ ክብር ሞራልና ንብረት ያልተነካው አካባቢው ጠላት ስላልፈለገው ሳይሆን ከምንም በላይ ጀግናው የወልቃይት ጠገዴ ሰሜን አርማጮ ህዝብ ጦሩ ዘገር መግቢያው የአንበሳ ጓዳ የግብሩ ጦር መሆኑን ጠላት ጠንቅቆ ስለሚያውቅና ቢመጣም ከማለቅ ውጭ የመውጣት አማራጭ እንደሌለው ጠንቅቆ ስለሚያውቅ እና እኛም በተግባር በግንባር ምሽግ ሰርተን ድንጋይ ትራስ አሸዋ ፍራሽ አድርገን መቀመጣችን ያመጣው ውጤት በመሆኑ ልንኮራ ይገባል። እንኳን ደስ አላችሁ። ተጋድሎ ቀጣይነት ያለው በመሆኑ እስካሁን የተገኙ ውጤቶች ለወደፊትም አካባቢን ሰላም በመጠበቅ በኩል በጸጥታ መዋቅሩ ከፍተኛ እምነት እንዲጣልበት ያደረጉ ናቸው ብለዋል። ጦርነቱ ብዙ ምዕራፎች ያሉት ዓመታትን የሚጨርስ በተለይ ታሪካዊ የጠላት ፍላጎት ወልቃይት ጠገዴ ምድር መሆኑን አውቀን ላፍታም ቢሆን ሳንዘናጋ ሁሌም በተጠንቀቅ መጠበቅ ያለብን ችግር ሲፈጠር በቆየንበት አደረጃጀት በፍጥነት ተሰብስበን ተደማምጠን ጠላትን አይቀጡ ቅጣት እንደምንቀጣ የዞናችን አስተዳደር በእናንተ የተሟላ እምነትና ተስፋ አለው።